ሃሌሉያ! የእግዚአብሔር ክብር ይሰማኛል፣ መገኘቱ ይሰማኛል፣ ህልውናው ይሰማኛል፣ አብሮነቱ ይሰማኛል። ሃሌሉያ! ኢየሱስ ጌታ ነው። እንደዚህ ብላችሁ አውጁ፣ ከወጣሁበት ከፍታ አልወርድም በሉ። ሰይጣን ሆይ ስማ አልወርድም በሉ። ሰይጣን ሆይ ስማ አልወርድም። 2013 እያለቀ ነው፣ ወደ 2014 ልንገባ ነው። ከዚህ ካለንበት ቀን ጀምሮ በሚቆጠር ምስጋናው ይቀጥላል። አሜን። ሰይጣን የምለው ሌላ ነው፣ ሰው የምለው ሌላ ነው፣ ግን ምስጋናው ይቀጥላል። ይቀጥላል። ክብር ይቀጥላል። ይቀጥላል። መውጣት ይቀጥላል። ይቀጥላል። እንደዚህ የሚል ቃል አለ። ኢያሱ ምዕራፍ 1:5 ላይ እግዚአብሔር ለኢያሱ እንደዚህ አለው፣ ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር ሆናለሁ አለው። በህይወት እድሜ ሁሉ ማንም አይቋቋምህም አለው። ሃሌሉያ! አትፍራ፣ አትደንግጥ። ይኸው ለዚህ ለአባቶች ታወርሳለህ ብዬ የማልላችሁን ያንን ምድር ታወርሳለህ አለው። ኢየሱስ ጌታ ነው። ግን እንደዚህ በሉት፣ ሁኔታው ያስፈራል፣ ዘመኑ ያስፈራል፣ ጊዜው ያስፈራል። ግን ማንም አይቋቋማችሁ። ግን ማንም አይቋቋመኝም። ግን ማንም አይቋቋመኝም። በሽታ ሊቋቋመን አይችልም። አይችልም። ራብ ሊቋቋመን አይችልም። አይችልም። ሃሌሉያ! ክብር መጥቶብኛል። ሃሌሉያ! ክብር መጥቶብኛል። የአባቴ ኃይል መጥቶብኛል። የመንፈስ ቅዱስ ሙላት መጥቶብኛል። ሃሌሉያ! ያው የቀባኝ ጌታ ምስክሬ ነው። ይሄ የእግዚአብሔር ቃል ነው፣ የሚፈጸም ቃል ነው። ይኸው ከሁለት ሺህ ካለንበት ጀምሮ እስከ 14 አውጁ፣ ስትወጡ ስትገቡ። ይኸው አልሰማህም በሉት፣ ማንም አይቋቋመኝም በሉት። ለዛ ይኸው በዛ ባስጨነቃችሁ ጉዳይ ላይ አውጁ፣ ምክንያቱም አንኳኩ ይከፈትላችኋል ተብሎ ነው የተጻፈው። ፈልጉ ታገኛላችሁ ተብሎ ነው የተጻፈው። ሃሌሉያ! ማንኳኳት የማድርሻ ነው፣ የኔ ድርሻ ነው። ኢየሱስ ጌታ ነው። ለኢያሱ እኮ በዛ ዘመን በጣም ብዙ ነገር ነበረ፣ የሚያስፈራ ነገር ነበረ፣ ሰልፍ ነበረ፣ ወጀብ ነበረ፣ ስደት ነበረ። እግዚአብሔር ግን ስለጠራው የክዳን ልጅ ስለሆነ አይዞ አለው፣ አትፍራ፣ አትደንግጥ። አላልኩምህን? አላዘዝኩምህን? ወደ ግራም አትበል፣ ወደ ቀኝም አትበል። በህይወት እድሜ ሁሉ ነው ያለው። በህይወት እድሜ ሁሉ ማለት እግዚአብሔር በሞት እስከሚጠራን ድረስ ማለት ነው። የሚቋቋመን ነገር ሊኖር አይችልም። ሰልፍ አለ፣ ስደት አለ፣ መከራ አለ፣ እራብ አለ። ግን የጠራችሁ እግዚአብሔር የታመነ ነው። ተስፋን የሰጣችሁ እግዚአብሔር የታመነ ነው። አሜን። በቃ ምን ብዬ እንደምናገር አላቅም። የእግዚአብሔር ቃል በጣም ነው የምወደው፣ እጅግ በጣም። ለምን መሰላችሁ? እግዚአብሔር ምድርን ያጸናው በቃሉ ነው፣ ሰማይን የዘረጋው በቃሉ ነው። የኔና የእናንተ ነገር በእግዚአብሔር ቃል አልቋል። በሽታ አለ? አዎ አለ። እራብ አለ? አለ። ችግር አለ? አለ። ግፌው አለ? አለ። ግፌው አለ። መገፋፋት አለ። ነገር ግን የምንገፋፋበት ዘመን አይደለም፣ የምንገፋፋበት ጊዜ አይደለም። ከእግዚአብሔር ጋር የምንታረቅበት ጊዜ ነው፣ የምንማልድበት ጊዜ ነው፣ ፊቱን የምንፈልግበት ጊዜ ነው። ዛሬ ለራሳችሁ ክዳን ግቡ፣ ከእግዚአብሔር ጋር ክዳን አድርጉ። ኢያሱ የክዳን ሰው ስለነበረ ነው አይዞ አለው። አይዞ፣ አትፍራ። እግዚአብሔር የኢያሱን መፍራት አየ። እሱ የልብ አምላክ ነው። የእግዚአብሔር ቃል እንደዚህ ይላል፣ ሰው ፊትን ያያል ይላል፣ እግዚአብሔር ግን ልብን ያያል። ልብና ኩላሊትን ይመረምራል። እኛ የምናመልከው አምላክ አይኖቹ በሁሉ ስፍራ ላይ ናቸው። ሃሌሉያ! ማንም ያላየውን ማየትን ይችላል። እኔ አንድ ነገር አምናለሁ። ዛሬ ብዙዎቻችሁ ተስፋ በመቁረጥ በመጨነቅ መጥታችኋል። ግን እናገርባችኋለሁ፣ ማንም አይቋቋማችሁ። ግን አወጅባችኋለሁ፣ ማንም አይቋቋማችሁ። አሜን። ይሄን ቃል ያዙ፣ ዛሬ ያዙ ይሄን ቃል። ኢያሱ 1:5 ላይ በህይወት እድሜ ማለት እስከ ፍጻሜ ድረስ ማለት ነው። እግዚአብሔር የገባላችሁን ያንን ክዳን ትኖራላችሁ። ደግሞ እናገርባችኋለሁ፣ የተነገረው የተስፋ ቃል ክዳን ሳይፈጸም አትሞቱ። አሜን። በቃ አው ንገሩ፣
ጣላቴ ሆይ ስማ እኔ አልሞትም በል የተነገረኝን ሳልወርስ አልሞትም በል የተነገረኝን ሳልወርስ አልሞትም ሁኔታው ይስማ አውጁ ሰይጣን ይስማ አውጁ ዲያብሎስ ይስማ አውጁ ጥያቄው ይስማ አውጁ ኢየሱስ ጌታ ነው ይሄ ቃል ለኔ ተሰጥቶኛል ለኔ የህይወቴ የመሪ ቃል ነው ለኔ እኔ አምናለሁ ስለናንተ አምናለሁ ኢየሱስ ጌታ ነው በህይወት እድሜያችሁ ሁሉ ማንንም አይቋቋማችሁ አትፍሩ አትደንግጡ እንደ ጫካኝ እንደ ብርቱ ከፊታችሁ እሱ ቀድሞ ወጥቷልና አሜን ሰባሪው እግዚአብሔር ወጥቷልና አሜን እናንተ ግን ወደ ግራም ወደ ቀኝም አትፍሩ እግዚአብሔር ባስቀመጣችሁ በዛ ስፍራ ማግኘት ይፈልጋል ሊያገኛችሁ ይፈልጋል ድንገት ይመጣል አሜን ባልጠበቃችሁ በሰዓት ኢየሱስ ይመጣል ይመጣል የሥራው ባለቤት እግዚአብሔር ነው አሜን ሃሌሉያ ለጌታ በደም ይጨበጨባ ክብር ለኢየሱስ ይሁን ዛሬ እንደዚህ ብዬ ላውጅባችሁ ይታዘዝላችኋል ምን እንደሆነ እኔ አላውቅም አይገባኝም ግን ይታዘዝላችኋል ብሎኛል የሰማይ አምላክ እግዚአብሔር ዛሬ ለአንድ ሰው የሆነ ነገር ይታዘዝለታል ሲጮና በደም ብረገጥ አርገ ይታዘዝልኛል በል ይታዘዝልኛል እግዚአብሔር ኤልያስን አንድ ጊዜ እንደዚህ ያለው በርዳኖስ ማዶ ወደ ምስራቅ ሄደና በኮራብ ተራራ ስር ምን በላለው ተሸሸጋለው በዚያም አለ ቁራዎችን ምን ልልሃለሁ ስላንተ አስልሃለሁ እንጀራና ስጋም ያመጡልሃል አለ ኢየሱስ ጌታ ነው የሆነ ሁኔታ እስከሚያልፍ እግዚአብሔር ሂድ ሊልህ ይችላል የሆነ ሁኔታ እስከሚያልፍ ተሸሸግ ሊልህ ይችላል ከዚያ በኋላ ግን እንዴት እንደሚመክብ እንደሚያኖር እግዚአብሔር ያውቀበታል ዛሬ ግን እዚህ ጉባኤ መካከል እግዚአብሔር ሂድ ውጣ ብሎ የወጣው አንድ ሰው አያለው ለተወሰነ ጊዜ ተሸሸገ ተባለ አንድ ሰው አያለው አሁን ግን ራዩን የሚያስቀጥልበት የታዘዘለት አንድ ሰው ይታየኛል ዛሬ ያ ሰው ማን እንደሆነ አላውቅም የሰማይ አምላክ እግዚአብሔር እንዲህ ብሎኛል አታዘጋጅም ተዘጋጅቶልሃል ጮ አሜን ያለኝ አንድ ሰው ይውሰድ ይሄን መልእክት ሰሞኝ ኤልያስን ሂድ ካለው በኋላ ተሸሸግም ካለው በኋላ ያንተ ጉዳይ አይመለከተኝም አላለም አይርብህም ነው ያለው አይጠማህም ነው ያለው ከዮርዳኖስ ምንጭ ተጠጣለ ስላንተ ቁራንም ምን እንጀራና ስጋ እንዲያመጡልህ አዝልሃለሁ አለው ከታዘዘለት በኋላ እየበላና እየጠጣ ከኖረ በኋላ ግን የመውጫው ጊዜ ሲደርስ ውጣ ብሎ እግዚአብሔር መልእክት ሲሰጠው ኤልያስ ሲወጣ ታምራቶች ናቸው አብረው ተወጡት የሆነ ሰው አላውቅም ተሸሽጎ አለ ተሰውሮ አለ ተደብቆ አለ ተሸፍኖ አለ ዛሬ በጌታ በኢየሱስ የታዘዘለት ሰው ወደ ትዛዙ ለመሄድ የሰው እጅ ያስፈልገው የተቀበለውን ትዛዝም ለማስፈጸም የሰው እጅ ያስፈልገው የሚያስፈልገው አንድ እጅ ነው እሱም የሰማይ አምላክ የእግዚአብሔር እጅ ይሄ እጅ የሆነ ሰው ዛሬ ካለበት ስፍራ ነጥቆ ወደ አደባባይ ያወጣዋል ወጥቻለሁ በሉኝ በጌታ ድገምና ተንቀሳቅሰው ወጥቻለሁ በለኝ ስሙኝ የተሻለ አቅም እያላችሁ የተሻለ ፖቴንሻል እያላችሁ የተሻለ አይዲያ እያላችሁ የከበረ ጸጋ በውስጣችሁ ተቀምጦ ነገር ግን ሁኔታ ሸፍኖ የያዛችሁ ሁኔታ አጥሮ የያዛችሁ የሰው እጅ የረዘመባችሁ ዛሬ መልእክት አለኝ ወደዳችሁም ጠላችሁ ወደ ታየላችሁ ትወጣላችሁ ለምን ቢባል ትእዛዝ ከሰማይ ወጥቷል ታዞላል ሰው ካለ በደንብ ጮሆ ታዞልኛል ይበልባል ታዞልኛል ድገምና በኢየሱስም ታዞልኛል በለት ታዞልኛል ማያታካ ፕራዳ ላቫሻታካ ታያራ ለቡ ወደድክም ጠላህም ታዞልሃል ከዚህ በኋላ መቆም አትችልም ኖርማል ሰው መሆን አትችልም አለኝ ጌታ ከዚህ በኋላ ልጄ ወይ ኖርማል ሰው መሆን አትችልም ለምን ቢባል የነቢያት ክብር ባንተ ላይ ወድቆ አለኝ ጌታ ታዞልሃል ከዚህ በኋላ ኖርማል ሰው መሆን አትችልም ተራ ሰው መሆን አትችልም የሰማይ አምላክ እግዚአብሔር እንዲህ ብሎኛል እግዚአብሔር ያው ምድራይም ሰማያዊ ማገልጋይ አድርጌሃለሁ ሰው ካለ ይጮና አሜን ሲል ይሁንበት አሜን የተሰጠን የተስፋ ቃል የተነገረልን የትንቢት ቃል የተቀበልከውና ያስከውን ኪዳን የምፈጽምበት ጊዜው አሁን ነው አሜን ሲአንድ ሰው ይጮህና ጊዜው ነው ይበልባክ ጊዜው ነው ድገምና ጊዜው ነው በልባክ ጊዜው ነው ሰዓቱ ደርሷል በልባክ አያለው ሰዓቷ የደረሰ አንድ እህት አያለው ጊዜው የደረሰ አንድ ወንድም ሰሙኝ ያው ከተማ መቀየር ለውጣ ያመጣ
ሀገር መቀየር ለውጥ አያመጣ፣ ቢሮ መቀየርም ለውጥ አያመጣ፣ ትዳር መቀየርም ለውጥ አያመጣ። ለውጥ የሚያመጣው ቅባት ነው። እነግራለሁ ዛሬ የቀባን የህያዋን አምላክ እግዚአብሔር መስክሬ ነው። እንዴ ያለ ጌታ ልጄ ሆይ ማርጨሃለሁ። አሜን። ልጄ ሆይ ማርጨሃለሁ። አሜን። ይሁን ጌታን የሚወድ ሰው ከተባለ እንዳንተ ጌታን የሚወድ ሰው የለም። ትክክል። መሬት ሆነ ነው የምትኖረው። አሜን። ለጌታ ታዘና ተገስተ ነው የምትኖረው። ትክክል። አለ ጌታ ብዙ ትንቢት አለ፣ ብዙ ኪዳን፣ ብዙ የተስፋ ቃል አለ። ከነገርህ ጋር ግን አልተገናኘ። እኔ ምልህ እንዴ አንተ ሰዎችን ታቃቸዋለህ? አዎ። ምን ታቃለህ? ራስነ ለጌታ ይጨበጨባል። ሃሌሉያ! ለጌታ ይጨበጨባል። አሁን ታጥም ጨማሲ ከፍ እንደገና እሰይ። ምርኮ ተመለሰ ተመለሰ፣ ምርኮ ተመለሰ ተመለሰ፣ የጠላት መቆሚያ መሰዊያው ፈረሰ። ምርኮ ተመለሰ ተመለሰ፣ ምርኮ ተመለሰ ተመለሰ፣ የጠላት መቆሚያ እግዚአብሔር ይሰራል ይሰራል መንስ ይሰራዋ እግዚአብሔር ይሰራል ይሰራል መንስ ያቅተዋ የፈረሰው ቅጥር ታደሰ እንባችን ገና ጀንታ። ከዚህ ማይክሮ ሰከንድ ጀምሮ አለኝ ጌታ አሜን። ሰማያዊው ምድራዊው ወታደር አድርጌ እግዚአብሔር ምስክሬ ነው፣ አይኖችን ከፍቼ ወደ ክብር እሸኛለሁ። አሜን። እግዚአብሔር ብዙ ጊዜ ተናግሮሃል ብያለሁ፣ ግን የሆነ ኮንፈርሜሽን ትፈልጋለህ። ስፍራዬ ቦታዬ የቱ ጋ ነው? ጌታ ሆይ ተናገረኝ። ኦፍ ኮርስ ማያታ ካፕራዳ ላቫሽያራ ላቦስ። ሲቀጥል ያንተ ምንጭ የተባለው ምንጭ አሁን ያለህበት ስፍራ ሳይሆን የሰማይ አምላክ እግዚአብሔር ሌላ ምንጭ ሲያፈልቅልህ ያለው። አሜን አሜን። በተአምራት ሲፈልቅልህ ያለው። አሜን። የቤትህንና የህይወትህን ጠረንና ታሪክ የሚቀይር በረከት ከፊት ለፊት አዘጋጅቼልሃለሁ። አሜን። ታረቀኝ የሚባል ሰው ታውቃለህ? አሰነኝ። ማን ነው ስምህ? ታረቀኝ። ለጌታ በደንብ ይጨበጨባል። እንግዲያው የታዘዘለት አንድ ሰው እዚህ ጋር አግኝቻለሁ፣ ታረቀኝ ይባላል። ሁለተኛው ማን እንደሆነ አላውቅም፣ በጌታ በኢየሱስም። አሜን። ጩና ሰው ካለ እባክህ ታዞልኛል ይበል። ታዞልኛል። ድገምና በኢየሱስም ታዞልኛል በል። ታዞልኛል። እመጣለሁ። ኢየሱስ ጌታ ነው። በአብ ልጅ በክርስቶስ ኢየሱስ ስምና ስልጣን የተነገረን የትንቢት ቃል ሁሉ ዛሬ አጸናሁልህ። አሜን። ከተነገረህ አንዳችም ሳይጎል ከክብር ወደ ክብር እየተሻገርክ የእግዚአብሔርም ክብር እየተገለጠብህ በክብር እየኖርክ በክብር እያገለገልክ እስከ ሽበት ሽምክልና ዘመን በእግዚአብሔር ቤት ያልቃል። በአብ በወልድ በመንፈስ ቅዱስ ስም አጽንቼልሃለሁ። አሜን። ተፈጸመ። አሜን። እግዚአብሔር መንፈስ እንደዚህ ብሎኛል፣ ለብዙዎቻችሁ ከዛሬ ቀን ጀምሮ የንግስና ቅባት ያገኛችኋል። አሜን። አ አ አ አ አ እሺ፣ አሻሻልኩት አማርኛውን። ከዚህ ሰዓት ጀምሮ የሐለቅነት ቅባት ያገኛችኋል። አሜን። ይኸው መጽሐፍ ቅዱስ ዘኍልቍ ላይ እንዲህ የሚል ቃል አለ። 17ኛ ምዕራፍ ላይ እግዚአብሔር ሙሴን መጣና እንደዚህ አለ፣ ይሄንን ህዝብ እንዲመሩ ሐለቃ እንዲሆኑ አለ። እግዚአብሔር መጣና ለአሮን ተናገር አለ። ለአሮን ተናገር ይህንን ህዝብ እንዲመሩና በአለቅነት ይህንን ህዝብ የሚያስቀጥል ትውልድ ስለምፈልግ አለ። ከነሱም አንደበት ላይ ማጉረምረምን ላስወግድ ስለፈለግኩት ከአስራ ሁለቱ ነገድ አለ አንዳንድ በትር ይዘ ወደ ቅድስተ ቅዱሳን ግባ አለው። አጠገቢ ያለውን ያዝ አድርግና ዛሬ በለው። ዛሬ ውስጥ ላይ ያለው በለው። ውስጥ ላይ ያለው የቅባት በትር በለው። የቅባት በትር ሐለቅነት ያገኘዋል በለው። ሐለቅነት ያገኘዋል። አሜን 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 አሜን። ከዛም በኋላ እንደዚህ ያለው አሮንን ያዝ አለው። ከሌዊ ወገን የሌዊ ወገን በትር ያዝና በበትሩ ላይ አለ ያንተን አሮን ብለህ ጻፍና በትሩን ከእያንዳንዱ ነገድ የወሰዳችሁትን ወደ ቅድስተ ቅዱሳን አስገቡ አላቸው። ከዛም በኋላ አሮን ሰብስቦ በትሮችን በሙሉ ወሰደና ወደ መሰዊያው አስገባ። አሁን ከአስራ ሁለቱ በትር መካከል ላይ እግዚአብሔር የአለቅነትን ቅባት ያስቀመጠበት ትውልድን የሚመራ ሀገርን የሚመራ ኪዳን ያለው ሰውን እግዚአብሔር ሊለይ ነው። ዛሬ እንደዚህ ይሆናል። ከመጣችሁ ሰዎች መካከል ላይ የእናንተ በትር ዛሬ ያቆጠቁጣል። አሜን። የእናንተ በትር ዛሬ ያቆጠቁጣል፣ ያቆጠቁጣል። ይኸውና ተራነ የተባላችሁ ሰዎች፣ አጠቅሚም የተባላችሁ ሰዎች፣ እውቅና አልባ ያጣችሁ ሰዎች፣
አገልግላችሁ አገልግላችሁ ሞገስ ያጣችሁ ሰዎች እርግጠኛ ነኝ የእናንተ ነገር ዛሬ በዚህ ቤት አልቆ ይሄዳል። አሜን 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 አሜን። አጠገብ ያለው ያዘትክና ያንተ በትር በለው፣ ያንተ በትር፣ ያንተ ቅባት በለው፣ ያንተ ቅባት፣ ያለቅነት ቅባት ነው በለው፣ ያለቅነት ቅባት ነው እግዚአብሔር በለው፣ እግዚአብሔር በዚህ ዘመን በለው፣ በዚህ ዘመን ለነገስታቶች፣ ለነገስታቶች፣ ለሃያላን፣ ለሃያላን ይሰድሃል በለው፣ ይሰድሃል። ማን ነው ዘሎ? አሜን አሜን። ይኸውና ይኸውና እግዚአብሔር እንደዚህ አለው ከእስራኤል ህዝብ በለው ማግሮም ረምን አስወግዳለሁ አለው። አሁን የሚነሳው በትር የሚያቆጠቁጠው በትር ዝም ብሎ አይደለም፣ የእስራኤልን ህዝብ ማግሮም ረምን የሚሰብር ነው። አሜን። ወዳጄ ለኢትዮጵያ ባለመፍትሄዎች ይነሳሉ። አሜን። ከኢትዮጵያ ምድር ላይ ማግሮም ረምን የሚሰብሩ ይነሳሉ። አሜን። ከኢትዮጵያ ምድር ላይ ዋይታን የሚሰብሩ ይነሳሉ፣ ይነሳሉ። ማን ነው እኔ ባለመፍትሄ ነኝ የሚል? ደግማችሁ ባለመፍትሄ ነው በሉ። ባለመፍትሄ ነኝ በኔ ዘመን በሉ። በኔ ዘመን ትውልዴ በሉ። ትውልዴ አያጉረመርምም፣ አያጉረመርምም። ህዝቤ በሉ። ህዝቤ አያጉረመርምም፣ አያጉረመርምም። እኔ ባለመፍትሄ ነኝ። ባረክ። እስኪ አጠገብ ላለው አይን አይኑን ይያየ ያንተ ነገር በለው በአንድ ምሽት ያቆጠቁጣል፣ ያፈራል። በስንት ምሽት? የሚገርመው ነገር 12 በትር ሲገባ የሁሉ ተጽፎበታል፣ ግን የአሮን ላይ ዘር ተቀምጦበታል። ዛሬ እነግራቸዋለሁ ብዙ ትውልድ መካከል የተለየ ሰው መጥቷል። ለዛ ሰው መልእክት አለኝ። ትጀምራለህ ሳይሆን ዛሬ ትጨርሳለህ። አሜን። በጣም የሚገርመው ነገር አንድ ነገር ሆነ። ኢያሱን እግዚአብሔር ትጀምራለህ ሳይሆን ትጨርሳለህ ነው ያለው። አሜን። ሙሴ ጀምሯል አልጨረሰም። ኢያሱን ማንንም አይቋቋምህም ማለት በአማርኛ እንደዚህ ነው፣ ትጨርሳለህ ነው። ዛሬ ማታ እናገራለሁ በዚህ ማለዳ፣ አትጀምርም፣ ትጨርሳለህ። እባክህ አሜን። እዚህ ያልጀመረ ሰው የለም። እዚህ ጉባኤ ላይ ፕሮሰስ ያላደረገ የለም። እዚህ ጉባኤ ላይ ያልነካካ የለም። እዚህ ጉባኤ ላይ የሆነ መንገድ ያልቀጠለ የለም። እርግጠኛ ሆኜ እነግርሃለሁ፣ የሚያስቆም አለ፣ የሚናገር አለ። ሁሉንም ግን እንደ ክምር ከምረ፣ እንደ ገትር ገትረ፣ እንደ ቀይ ባህር ተከፍሎልህ፣ እንደ ዮርዳኖስ መንገድ ከፍቶልህ፣ እንደ ያዕቆብ ፈርሶልህ እናገራለሁ፣ ትገባለህ። ባካ እነግራችኋለሁ ሁሉ ጀምሮ መጨረሻ ያሉት ያንተ መጀመሪያ ይሆናል። ወይኔ አላውቅም። የትንቢት ሌቭል ማክሲመም ብለው ሃይ ብለው ያስቀመጡት ቦታ፣ የፈውስ ሌቭል ታላይ ያስቀመጡት ቦታ፣ የአገልግሎት ሌቭል እላይ ያስቀመጡት ቦታ እንደዚህ ይሆናል። እሱ ዘግቶ ይሄዳል፣ አንተ ግን ትቀጥለዋለህ። ባካ እሱ ቅድም እንዲህ ያለ ነበር ትወጣላችሁ እያለ ነበር። ምን ትላላችሁ? እርግጠኛ ሆኜ ነግራለሁ። ቀድሞ እጅ ያወጣው እያለ፣ ቀድም ያለው ብሎ እግር የዘረጋው እያለ፣ ቀድም ያለው ብሎ ታፔላ ያስለጠፈው እያለ፣ ቀድም ያለው ብሎ ያስወራው እያለ፣ እርግጠኛ ሆኜ ነግርሃለሁ የእሱ እጅ ላይ ምልክት ይደረጋል። ለአንተ ግን በር ይከፈታል፣ ይከፈታል። ወዮ ወዮ። እኔ ልንገራችሁ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ሲናገር እንደ ለመውለድ ቁጭ ያለችልና ወንድምየው ቀድሞ እጅ አወጣ ይላል። አወጣ ብሎ ጨርሷል ብሎ ሲያስሩ ፋሬስ ከውስጥ ሆኖ ጎትቶ ወደ ውስጥ አስገብቶ እሱ ቀድሞ እንደወጣ በዚህ ዓመት ጠላትን፣ በዚህ ዓመት ከሳሽን፣ በዚህ ዓመት አሳዳጅ ወደ ውስጥ ይገባል። አንተ ግን ትቀድማል። ምን ትላለህ? እስኪ ሰው ካለ እቀድማለሁ የበለ እስኪ እቀድማለሁ፣ እቀድማለሁ። በታሪክ ማለት ነው ልጅ ሲወለድ እጅ አያስቀድምም። የሚወለድ ልጅ ጭንቅላት ነው የሚያስቀድመው። ይሄኛው ግን የአወላለድ ሲስተም ሲያበላሽ ፋሬስ እንደዚህ አለ፣ አንተ ለማበላሸት ስለተመረጥ ወደ ውስጥ ግባ አለና ቀድሞ ጭንቅላቱን አወጣ፣ ቀጥሎ እግሩን አወጣ። በዚህ ዓመት እነግርሃለሁ ጭንቅላትም ይቀድማል፣ ጉልበትም ይቀድማል፣ እግርም ይቀድማል፣ አገልግሎትም ይቀድማል። አሜን።
ኮሚቴ ሲመረጥ እጅ ይነሳል፣ የተቀባ ግን እጅ አይነሳ። ቅድም አንተዬ እንደዚህ እያለ ነበር፣ ይታዘዝልሃል ነው ያለው። ታውቃለህ፣ ለፋሬስ የታዘዘው ቀድሞ መውጣት ነው። ለአንተ የታዘዘው እነግርሃለሁ፣ ሚዲያ የያዘውን መቅደም፣ አገልግሎት የቀደመውን የሚያስቀድም፣ ፈጥኖ የሄደውን ወደኋላ የሚመልስ አደገኛ ቅባ ዛሬ አንድ ሰው ላይ ይወርቃል። እንደዚህ ይላል፣ እዩ ይላል፣ ከወንድሞቹ ጋር ቁጭ ብሎ ካርታ ይጫወታል ይላል። የተቀመጠበት ቅባት ደግሞ አደገኛ ነው። ነቢዩ መጣና ነገር አለኝ አለ። ከማ ጋር አለ? እዩ። ተረኛው ያውቃል፣ ተረኛው ይነቃል። እዚህ ጉባኤ ውስጥ ተረኛ አለ። እዚህ ጉባኤ ላይ የተመረጠ ሰው አለ። እዚህ ጉባኤ ውስጥ የተጠራ ሰው አለ። ከዛ ከማ ጋር አለ? ከአንተ ጋር። እነዛ ዝም ብሏል። ያንተ ተራ ሲመጣ ሁሉ ጸጥ ይላል። ወይኔ አልገባህም። ያንተ ተራ ሲመጣ ወጀቡ ጸጥ፣ ወሬው ጸጥ፣ ሐሜቱ ጸጥ፣ ስድቡ ጸጥ፣ ነቀፌታው ጸጥ፣ መንግስታቱ ጸጥ። ዛሬ ማታ እናገራለሁ፣ እግዚአብሔር ጸጥ ያደርግልሃል። አሜን። ከዛ ዲያሎ ከማ ጋር ስል ካንተ ጋር። የት ነው ጉዳይ ስል ጓዳ መገለጥስ አደባባይ። እነግራችኋለሁ፣ በጓዳ የተቀባችሁ፣ በጓዳ ድምፅ የሰማችሁ፣ ተኝታችሁ የሰማችሁ፣ ሰው ሳያይ እግዚአብሔር የነገራችሁ፣ ዛሬ እርግጠኛ ሆኜ ልንገር፣ ትቀድማለህ። እባክህ አሜን። አዲሶ እቀድማለሁ ይበል እስኪ። እቀድማለሁ። ልክ ከዛ በኋላ አንድ ነገር ነው የሆነው። ወዲያው እንደዚህ አለ። ወደ ጓዳ አስገብቶ ሲወጣ እንደዚህ አለ። ያ እብድ ሰውዬ ምን አለ ካሉት፣ ያ እብድ ሰውዬ ያለኝን ልንገራችሁ። አዎ ንጉስ ነህ በእስራኤል ላይ ሲል፣ ወዲያው እብድ ነው ያሉት። እዩ ንጉስ፣ እዩ ንጉስ፣ እዩ ንጉስ እንዳለ በዚህ ዓመት በየአደባባዩ በዚህ ዓመት በየቦታው እግዚአብሔር ከእሱ ጋር ነው፣ እግዚአብሔር ከእሷ ጋር ነው ተብሎ ይወራል። አሜን። አረ ይወራል። አሜን።